ዶክተር ሙሉ ገብረ እግዚአብሔር የትግራይ ክልል ጊዜያዊ ዋና ስራ አስፈጻሚ ሆነው ተሾሙ። በፌዴሬሽን ምክር ቤት ውሳኔ መሰረት በትግራይ ብሔራዊ ክልል የሚቋቋመውን ጊዜያዊ አስተዳደር አስመልክቶ የሚኒስትሮች ምክር ቤት ደንብ ማጽደቁ ይታወቃል። በጸደቀው ደንብ መሰረት ዶክተር ሙሉ ነጋም በክልሉ የተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ሆነው ተሰይመዋል። ዋና ስራ አስፈጻሚው የጊዜያዊ አስተዳደር አካል ሆነው የክልሉ የመንግስት አስፈጻሚ አካላትን የሚመሩ ኃላፊዎች በክልሉ ከመንቀሳቀሱ የተለያዩ ህጋዊ የፖለቲካ ፓርቲዎች በመመልመል እንደሚሾሙ ጠቅላይ ሚኒስትር ዶክተር አብይ አህመድ በፌስቡክ ገጻቸው አስተውቀዋል። አምኒስቲ ኢንተርናሽናል ባወጣው ሪፖርት በማይካድራ በመቶ የሚቆጠሩ ሰዎች ከ3 ቀናት በፊት በጅምላ መገደላቸውን ገለጸ። ግድያውን የፈጸሙትን አካሎች መንግስት ለህግ እንዲያቀርብም ጠይቋል። ግድያው ወደ ሁምራ መውጫ ባለም ስፍራ በሚገኘው የኢትዮጵያ ንግድ ባንክ አካባቢ በሚገኝ ስፍራ መፈጸሙን በፎቶና ከአይን ማኞች አረጋግጫለሁ ሲል ሪፖርት ጽፏል። ግድያው ምንም ፖለቲካዊ ቁርጠኝነት በሌላቸው በቀን ሰራተኞች ላይ የተፈጸመ ሲሆን የግድያው ዑነተኛ አጀንዳ ጊዜ ያወጣዋል ያለ ሲሆን መንግስት እያደረገ ላለው የሚሊታሪ ኦፕሬሽን ግልጸኝነት ሲባልና የሰባዊ እርዳታ ስራዎች በቀላሉ ለመስራት እንዲያግዝ በትግራይ የተቋረጠው የስልክና የኢንተርኔት ግንኙነት እንዲመለስም አምኒስቲ የጠየቀ ሲሆን አምኒስቲ በስፍራው የሚደርሰውን ማንኛውንም ኢሰባዊ የመብት ጥሰትና ወንጀል እየመዘገብኩኝ ለዓለም ህዝብ አጋልጣለሁ ብሏል። በህገወጥ መንገድ ሲንቀሳቀሱ ነበሩ ያላቸውን የግል ጥበቃ ኤጀንሲዎች እንዲታገዱ መወሰኑን የኢፌድሪ ፖሊስ ኮሚሽን አስታወቀ። ፌደራል ፖሊስ በወጣው መግለጫ እንዳስታወቀው አንዳንድ የግል ጥበቃ ኤጀንሲዎች የተቋቋሙበትን የመንግስትና የግል ተቋማትን የመጠበቅ ዓላማ ወደ ጎን በመተው ከቀጠሯቸው የጥበቃ አባላት መካከል ለሌላ እኩይ ተግባር የመረጧቸውን በመመልመል ለተቋሙ ጥበቃ የተሰጣቸውን የጦር መሳሪያ በማስታጠቅና በማሰማራት በህዝብና በመንግስት ተቋማት እንዲሁም በተለያዩ አካላት ላይ ጥቃት ለመፈጸም እየተንቀሳቀሱ መሆኑ ተደርሶበታል። ከ2012 ጀምሮ የግል ጥበቃ ኤጀንሲዎች በቀጠሯቸው የጥበቃ አባላትና ተባባሪዎች ባንኮችና የተለያዩ ድርጅቶችን ሲዘርፉና ሲያዘርፉ መቆየታቸውን ባብነት ጠቅሷል። በዚህም ከ35 ሚሊዮን ብር በላይ የሚገመት ገንዘብና ንብረት መዝረፋቸውንና እንዲዘረፍ ማድረጋቸውንም ገልጿል። ከዚህም በተጨማሪም ተቋማቱን እንዲጠበቁበት የታጠቁትን በርካታ የጦር መሳሪያዎች ይዘው እንደጠፉም ተረጋግጧል። እነዚህ ከተልኳቸው ውጪ እንደሚንቀሳቀሱ የተደረሰባቸው የግል ጥበቃ ኤጀንሲዎች ይህ አልበቃ ብሏቸው አሁን ባለው ወቅታዊ ሀገራዊ ሁኔታም በህወሓት የተሰጠውን ተልዕኮ ለመፈጸም የተለያዩ ግለሰቦችን ወደ ኤጀንሲው አስርገው በማስገባትና የጦር መሳሪያ በማስታጠቅ በህብረተሰቡ ሰላማዊ እንቅስቃሴ ላይ ጥቃት ለመፈጸም እያሴሩ መሆኑን ፌዴራል ፖሊስ ገልጿል። እገዳ ከተላለፈባቸው የግል ጥበቃ ኤጀንሲዎች መካከል ንስር የሰው ኃይልና ጥበቃ፣ አጋር የጥበቃ አገልግሎት ኃላፊነቱ የተወሰነ የግል ማህበር፣ ስብሐቱና ልጆቹ የንብረት አስተዳደር ጥበቃ አገልግሎት ኃላፊነቱ የተወሰነ የግል ማህበር፣ ሰላም ሴኩሪቲ ሶሉሽን፣ ኃይሌ ተክላይና ጓደኞቻቸው፣ ክፍሌ ጎሳይ ሀጎስና ወልደ ገብርኤል የጥበቃ አገልግሎት ሽርክና ማህበር፣ ዮናስ ሮዛም መብራሂቱም የጥበቃ አገልግሎት ህብረት ሽርክና ማህበር፣ ሀየሎምና ብራኔ የጥበቃ አገልግሎት፣ ደመላ ሻፍቱና ጓደኞቹ የጥበቃ አገልግሎት፣ ሉፍና ሀለፎም የጥበቃ አገልግሎት፣ እንደዚሁም ዋልታ የጥበቃ የሰው ኃይልና ኮሚሽን፣ ሴፍ የጥበቃ አገልግሎት፣ አትላስ ጠቅላላ አገልግሎት፣ ጎ የጥበቃ አገልግሎት ለሀገርና ለዜጎች ሰላምና ደህንነት ሲባል ስራቸውን እንዲያቆሙ ተወስኗል። በተጨማሪ ማንኛውም የግልም ሆነ የመንግስት አካል ከነዚህ የግል ጥበቃ ኤጀንሲዎች ምንም አይነት ቅጥር እንዳይፈጸም መከልከሉን የፌደራል ፖሊስ አስታውቋል። በወጋገን ባንክ ዋና መስሪያ ቤት ለጥበቃ አገልግሎት ከሚያስፈልገው ወጪ በዛ ያለ የጦር መሳሪያ ተከማችቶ መገኘቱ ተነገረ። የፋይናንስ አገልግሎት ሰጪ በሆነው ወጋገን ባንክ ዋና መስሪያ ቤት ለጥበቃ አገልግሎት ከሚያስፈልገው ወጪ በዛ ያለ የጦር መሳሪያ ተከማችቶ መገኘቱ ተነግሯል። በባንኩ ዋና መስሪያ ቤት የተገኙት የጦር መሳሪያዎች ለሌላ ዓላማ ሊውሉ የሚችሉ መሆናቸውን የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው ተናግረዋል። እንዲሁም ለጥበቃ አገልግሎት ከሚያስፈልገው ወጪ የጦር መሳሪያ ተከማችቶ መገኘቱን የገለጹት ኮሚሽነሩ ከተገኘው መሳሪያ አንዳንዱም በጸጥታ ኃይሉ እጅ የሌሉ ጭምር መሆናቸው ተነግሯል። በአዲስ አበባ በርካታ የጦር መሳሪያ የተገኘባቸው ሌሎች ድርጅቶችም አሉ ተብሏል። ሱር ኮንስትራክሽን የተለያየ ተልዕኮ ወስዶ ሲንቀሳቀስ የነበረ ሌላው የህወሓት አካል ነው የተባለ ሲሆን በእነዚህ መስሪያ ቤቶች በህዝብ ጥቆማና ኮሚሽኑ ካለው መረጃ በመነሳት ብርበራና ፍተሻ መደረጉን ለማወቅም ተችሏል። ባለሀብቶች በተለያየ መንገድ ንብረት ሊያፈሩ ይችላሉ ያሉት ኮሚሽነር ጌቱም የፖሊስ ኮሚሽኑ ከወንጀል ጋር የተያዘ ተጨባጭ መረጃና ህገ መንግስታዊ ስርዓቱን አደጋ ላይ የሚጥል ጥፋት በመፈጸም ተቀናጅተው የሚሰሩ አካላት ላይ ያተኮረ ስራ ያከናውናልም ብለዋል።
ሳውዲ አረቢያ ቱሪዝሙን ለማነቃቃት በቀይ ባህር ፕሮጀክት 16 ሆቴሎችን ከ3 አመታት በኋላ ዝግጁ እንደምታደርግ አስታወቀች። የሳውዲ አረቢያ የቱሪዝም ፕሮጀክት በሚባለው የቀይ ባህር ልማት 16 ሆቴሎች እንደ አውሮፓውያኑ አቆጣጠር በ2023 ማብቂያ ዝግጁ ለማድረግ እየሰራች መሆኗን ይፋ አድርጋለች። በመጀመሪያ ከተያዘው እቅድ በሁለት እጥፍ የበለጠም ነው። የፕሮጀክቱ ዋና ስራ አስፈጻሚ ጆን ፓጋኖ እንደተናገሩት በፕሮጀክቱ የመጀመሪያ ምዕራፍ በአመት 300 ሺህ ጎብኚዎችን ለመሳብ ሳውዲ አቅዳለች። ሳውዲ አረቢያ የጀመረችው ፕሮጀክት ሲጠናቀቅ አመት እስከ 1 ሚሊዮን ቱሪስቶች ይጎበኛታል ተብሎም ይጠበቃል። የፕሮጀክቱ ማብቂያ ለአውሮፓውያኑ አቆጣጠር በ2030 ነው። የአልጋውራሹ ልዑል ቢን ሳልማን አስተዳደር የሳውዲ አረቢያን የኢኮኖሚ ከነዳጅ ገቢ ጥገኝነት በማላቀቅ አመታዊ የብሔራዊ ምርት እድገትን GDP ድርሻ 10% በቱሪዝም እንዲሸፍን እየሰራ ይገኛል። ዘገባው የፋይናንሻል ታይምስ ነው። በግብጽ በሄሊኮፕተር መከስከስ የተነሳ የ7 የሰላም አስከባሪ ኃይሎች ሕይወት አለፈ። በግብጽ ሲናይ የሄሊኮፕተር መከስከስ አደጋ የተነሳ 7 ሰላም አስከባሪ ኃይሎች ሕይወታቸው ሲያልፍ ከነዚህ መካከል 5ቱ የአሜሪካ ዜግነት እንዳላቸው ተነግሯል። አሜሪካ መራሹ ሁለገብ ኃይልና ታዛቢዎች የተሳተፉበት እንደነበረም ለማወቅ ተችሏል። አደጋው በግብጽ ሲናይ በትላንትናው ዕለት በሻርም ኤል ሼኪ የሪዞርት ከተማ አቅራቢያም ደርሷል። አንድ አሜሪካዊ ከአደጋው የተረፈ ሲሆን በእስራኤል ሆስፒታል ሕክምና እየተደረገለት ይገኛል። 5 አሜሪካዊ በዚህ አደጋ ሕይወታቸው ያለፈ ሲሆን አንድ የፈረንሳይ አንድ የቼክ ሪፐብሊክ ሰላም አስከባሪ እንዳሉበትም ታውቋል። ዘገባው የአልጃዚራ ነው። በአሜሪካ የምርጫ ደንነት ባለስልጣናት የትራምፕ ምርጫው ተጭበርብሯል የሚል ውንጀላ ውድቅ ተደረገ። የዩናይትድ ስቴትስ የፌደራል የምርጫ ባለስልጣናት እንደተናገሩት የ2020 የአሜሪካ ምርጫ በአሜሪካ ታሪክ ውስጥ እጅግ ደንነቱ የተጠበቀ ምርጫ ነበር ሲሉ የትራምፕ ክስን አጣጥለውታል። ትራምፕ ያለበቂ ማስረጃ እኔን የመረጡ 2.7 ሚሊዮን መራጮች ድምጽ እንዲጠፋ ተደርጓል ሲሉ ከሰዋል። የዲሞክራቱ ጆ ባይደን አሸናፊነትን ትራምፕ አሁንም አልተቀበሉም። ውጤቱ ባለፈው ሳምንት መጨረሻ በአሜሪካ መገናኛ ብዙሃን ይፋ ደረገ ቢሆንም የተወሰኑ ቁጥሮች ግን አሁንም እንደቀጠሉ ናቸው። ትራምፕ በቁልፍ ግዛቶች ውጤቶች ላይ በርካታ የህግ ጥያቄዎች ያቀረቡ ሲሆን በምርጫ ማጭበርበር ያልተረጋገጡ ክሶችን ይፋ አድርገዋል። የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ እየቀረበ ያለው ክስ ዲሞክራሲን የሚያናጋ ሲሉ ተናግረዋል። ዘገባው የሲኤንኤን ነው።